ፍቅርሽ ነው የጎዳኝ ፍቅርሽ ነው የጎዳኝ በልቼ እንዳልበላሁ ጠጥቼ እንዳልጠጣሁ ያረገኝ ፍቅርሽ ነው መቻጣሁ ከሰው ተራውጥቶ ያረገኝ ብቸኛ አውቃለሁ ፍቅርሽ ነው ይሄ መዘዘኛ ነጭናጫ ያረገኝ ተቆጪ በቶሎ ያው ያንቺ ፍቅር ነው ሌላ ማን ተብሎ ሰምቼ እንዳልሰማሁ ያረገኝ ፍቅርሽ ነው አንድ በአንቺዬ ኧረ ምነው ኧረ ምነው ጉደኛው ፍቅርሽ ነው የጎዳኝ ባመጣብኝ ጣጣ ፍቅርሽ ይጠየቅ እድሜን አልፈጅም ሁሌ ስሳቀቅ ብዙ ነው የሆንኩት ያልሆንኩት ምን አለ አንጀቴም አረረ ሆዴም ተቃጠለ አሁን ምን ይባላል ገጽ 125 ሙሉ በጥሩ ሴራ ተርትቤ ታሪኩን አዋቅሬ የጣፈጠ ጽሑፍ ጽፌ ደሱ ገጽ 125 ላይ ብዕሬ የነጠፉ ሀሳቤን የሚያደናቅፉ ለመወሰን ልቤን የከበደው ለምንድን ነው? ቢቸግረኝ ውሃ ቢጠማኝ ሰውነቴ ቢደክምብኝ የፈጠረኝ ጥሎ አይጥለኝም አይዞኝ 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 ኧረ አይዞ ቶ ቢቸግርህ ጤና ጠፍቶ ብተኛም ታመ ቀን ጨልሞ ቢታይ የሚደርስልህ ዘመድ አለህ አይዞህ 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 አይዞህ
የአገር ወገን አለ የሚሆን መሸሻ ይመጣል ይሄዳል ፍቅርና ሰው ወስዶም አይመለስ ያሞት ብቻ ነው ረጋ ረጋ በል ረጋ ረጋ አትውረድ ቆላ አትውጣ ደጋ ወዴት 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 ትሄድ ነው አንድም መኖር ነው አንድም መሞት ነው አንድም መኖር ነው አንድም መሞት ነው አሄ ሰውነት አበበ አዎ ጠንካራ ገጸ ባህሪ ነው። የሰው አቤት ሳሰማ የተላለፉብን ሴራዎች ድል እያደረግክ መጣ። ግን በዚህ ሁሉ መሃል ከጥንካሬ ውጭ ያላጣው ምን አለ? ምንም። ጥሩ ገጸ ባህሪ ከፈጠርክ በኋላ ያሰባሰበው ሀብቱ አይኑ ያየ በአንዲት መከረኛ ቀን ይወድማል። ያቺ መከረኛ ቀን ሀገር ሰላም ብዬ ለስራ ከወጣሁበት ወደ መኖሪያ አቅጣጫ ስመለስ በመንደሩ ላይ የጠቆረ ሰማይ ያነባ ደመና ብቻ ሆኖ ጠበቀ። ወትሮ በልመና የማይመጣ ዝናብ በማያቋርጥ የመብረቅ ድንፋታ ጎርፉን አስከትሎ ቀዬውን አጥለቅልቆት እግሮቼ መርገጫ እስኪያጡ በውሃ ተሞልተዋል። ወደ መኖሪያ አቅጣጫ ሰማት የጎረቤት ቤቶች በውሃ ተሞልተው የቤት ዕቃዎቻቸው ተንሳፈው ሞት ሞት ይሸታል። የልቤ ንግሥት የሆነችው በስንት ትንቅንቄን ያደረግኳትን ሚስቴን የአብራኬ ክፋይ የሆነውን ልጄን ሳስብ ልቤ ባይል ይመታ ትንፋሼ ይቆራረጥ ጀመር። የውሃውን እንቅስቃሴ ተቋቁሜ በጎርፍ ለተሞላው ቤቴ ዘው ብዬ ያቺ የደስታዬ ምንጭ ከሲኦል ጭፍሮችም ሆነ ከሰማይ መላክ ልቦች ቅላት አለገባሁላት ሚስቴ ያ ነፍስ የሌለው ነፍስ በላዋ ነፍሷን ነጠቀኝ። ቤቴን፣ ትዳሬን፣ ሁሉ ነገሬን ከግትር ቤተሰቦቿ በስንት ትንቅንቅ የራሱ ያደረጋት ሚስቱ ድንገት ከመኖሪያ ቤታችን የሚያለቅስ ልጅ ድምፅ ሰማሁ። በእርጥፎ ጠብቀሩ ሲቃ እየተናነቀው ያለቅሳል።
የራሷን ነፍስ ማትረፍ ባትችልም የልጃችንን ነፍስ ለማትረፍ ብዙ እንደደከመች ያን ጊዜ ተረዳሁ። ግን ያ ዝናብ ስጠኝ የሚለው ጸሎቴ ሚስቴን ብቻ ነጥቆኝ ቢሆን ጥሩ። ባባ አይዞሽ ባባ። ባባ ተነስ፣ ንቃ ባባ። ባባ ንቃ፣ ንቃ፣ ተነስ፣ ተነስ ባባ፣ ተነስ፣ ተነስ፣ ተነስ። ልጄ፣ ልጄ፣ ንቃ፣ ንቃ። እንደው ሌላው ቢቀር ያለውን መጽናኛ የፍቅሩን ማስታወሻ ያም ደስ ደስ ያለውን ልጁን አስነጠቁ። ያችን መከረኛ ሚስቴን ብቻ ነጥቆኝ ቢሆን ጥሩ። መጽናኛዬን፣ አለኝታዬን፣ ልጄን፣ ሚስቴን፣ ቤቴን፣ ተስፋዬን፣ ሁሉ ነገሬን፣ ሁሉ ነገሬን ከዚህ ሁሉ በኋላ ያላጣው ምን አለ እያሉ መጠየቅ ምን ይሉታል? ሚስትየው የደራሲ ስራ ልክ እንደ ገበሬ ነው። አንድ ገበሬ ሞፈርና ቀንበሩን አዋዶ በበሬው ጫንቃ ላይ እንደሚያስገባ ደራሲው ብዕሩን ጨብጦ በነጭ ወረቀት ላይ ያሰፍራል። ገበሬው ወርፉን ቢጨብጥም መሬቱን የሚያሰው ግን ሞፈሩና በሬው ናቸው። አየሽ ሚስትየው፣ እኔም ብዕርና ወረቀት ላገናኝ እንጂ የሰውነት አበበን ታሪክ እየጻፈ እዚህ ያደረሰው ራሱ ገጸ ባህሪ ሰውነት አበበ። አንተ ደግሞ ነገር ማወሳሰብ ትወዳለህ። የዚህን ሰውዬ ሰቆቃ አላበዛሁትም ነው የምትለው? እውነት ነው። የሰውነት አበበ መንገድ ኮረኮንች ይበዛዋል። ልበሰፊነቱና ጥንካሬውን ቢሆን በእሾህ እንደታጠረ አበባ በብዙ ውጣ ውረድ የተሞላ ነው። ግን ይሄ የኔ ብዕር የፈጠረው አሊያም የደራሲ ክፋት ስለበዛ ነው። ገጸ ባህሪያት ራሳቸው ናቸው የራሳቸውን ታሪክ የሚጽፉት። የደራሲያን ሚና የተጻፈውን ታሪክ በብዕራችን እንዲነበብ አድርጎ ማድመቅ ብቻ ነው። ታዲያ ሰውነት ራሱ ነው ይህን ሁሉ መከራ ወደ ህይወቱ የጠራው እያልከኝ ነው? ሰውነት አበበ እስከ ዛሬ ከጻፍኳቸው ጽሑፎች ይህን ድርሰት ለመጨረስ በጣም ከብዶኛል። በውስጡ ያሉ ገጸ ባህሪያት ልክ እንደ ሰው ቆመው ያወሩኛል። የድርሰት ፍርዴን ሰጥ ወገባቸውን ይዘው ይሞግቱኛል። አንዳንዱ ደግሞ በእንባው ይለምነኛል። እባክህ ተው፣ እንደዛ አታድርግ። ተው እባክህ፣ ለምን እንደዛ አታድርግ? ተው እባክህ፣ እባክህ ተው፣ እባክህ፣ ግን ምን ላድርግ? ምንድን ነው ምን ላድርግ ብሎ ነገር እንዲኖሩ ፍቀድላችሁ።
ድጋሚ አንተ ፊት ለምን ሰውነት ሰውነት መሰንበትን አስብ። ሰውነት መሰናበትን አጥብቅ። ሰውነት ከጥቂት ጊዜ ወዲህ ሁሉም ነገር ትርጉም አልሰጠም። ለሰው ላይ ስሙላ ውስጤ ባዶ ከሆነ ቀናት ተቆጥሯል። ሰው ከፊት የማይጠፋ ፈገግታዬን ያየ እሱማ ተመችቶታል ይላል። ጥርሴን እንጂ ዓይኔን የሚያስተውል በእንባዎቼ ፏፏቴ ሸንተረር የተሰራባቸውን ጉንጮቼ የሚያስተውል ሰውነት ሕይወትን አየህ። ሁሉም ነገር ጠመመ። በምድር ላይ ምንም የቀረ ነገር የለም። ተናበል ሰውነት አስተው የእስካሁን መንገድህንም አስታው። ሁሉም ነገር ደስታውም ሆነ ሐዘኑ በመሰንበት ውስጥ ነው። ከነ ሐዘን አትሰናው። ሰንብትና የድካምህን ፍሬ የደስታህን ፀሐይ ሙቃ። ሰንብት። በእጅ ያለው በል የጨበጥከው እንደ ጉድ ተነነ። አሁን በእጅ ያለው ይህ የጨበጥከው ገመድ ብቻ። ታዲያ ምን ትጠብቃለህ? ሰው ገመዱን አድርግና የሕይወትን መስመር ቋጨው። አትፍራ። ጠንካራ ነበርክም እንዴ? ሰውነት አስተውል። በመሰናበት ውስጥ ለፍሬው ጨለማና ብቸኝነት፣ በመሰንበት ውስጥ ግን ስጋት ብቻ ሳይሆን ተስፋም አለ። አላውቅም ብቻ ዝም ብሎ ጨንቀኛል። ያወልህና ጥንካሬ የት ገባ? ስንቱ ሲታገል ነበረው ክንድ የትኛውን አንገት ላይ ማስገባት ተሳነው? አትፍራ። ቦቃቱ አትስማው። ያ ሁሉ ጥንካሬ ለሕይወት እንጂ ለሞት አልነበር። ያን የመሰለ ትግል ራስህ ሌሎች ለማቆየት እንጂ ለመሰናበት ነው። ስንቱን ከሞት በመመለስ ያሰብከውን ለመፈጸም የነበረ ወኔና ጥንካሬ የሞትን ፍርሃት የምታሸነፍበት የሕይወትን ትግል የምትታገልበት እንጂ የሞት ጉዞ አልነበር። ራስን የሚያጠፋ ነው ለመኖር ካልደፈርክ ነው ፍሬ እንጂማ የሞትን ትግል ወጥቶ ማለት ጀግንነት። ስንቱ ሕይወትን ለማሸነፍ በሚያደርገው ትግል ውስጥ
አሸናፊው ለመቆየት ከጀግንነትም በላይ ጀግንነት ባሉ ተስፋ ውስጥ ነው ያለው። የእስከዛሬ ደካማነትን በዛሬ ጥንካሬው ታውጣው። ከመራንድ እንጂ መኖር ላንተ አይመችም። የአንተ መኖር ብዙዎች አንተ የአንተ ብቻ አይደለም። መኖርና መሰንበት ለብዙዎች ደስታና ጥንካሬ ይሰጣል። ሰንብት ኑር። ተሰናበት ሰውነት ሰንብት ኑር። ተሰናበት ሰንብት ተሰናበት ሰንብት ተሰናበት ሰንብት ተሰናበት በቃኝ በቃኝ በቃኝ። በቃኝ አልሰማችሁም። ኑሬያለሁ ሰንብቼ ኖርኩት። በላቤ ወንዝ የሰበሰብኩት ከእጄ ላይ እንደ ጉንባን ነው። ስንት ዋጋ የከፈልኩበት ትዳሬ በአሸዋ ላይ እንደተገነባ ሕንፃ ከስሩ ተናደ። ሌላው ቢቀር ለመጽናኛ እንኳን እንዳይቀር የአብራኬ ክፋይ ደስታዬ ያ ቅዝቃዜ ያ ብርድ ያ ጎርፍ ልጄን በጨለማ ነገር የተሰወረበት እና የማን አለ ማን የህይወትን መከራ ቀመስራት አየህ፣ መራራ ናት። ላለህበት ስቃይ እረፍት ወደ እኔ መምጣት ነው። ያለህበት ስቃይ ከሰው አትለምን። ና ና ና ና ና ነጋ ጠባ ሩጫ ወዲህ ወዲያ መበካከን እረፍት አያቅ ልቤ አያልቅለት ሁሉ ጅምር ዓለም ተጭኖብኝ ከጀርባዬ አትላስ ሆኜ ሁሉ እንዳማረለት ፈገግ ይላል ጥርሴ ሆኜ ደስተኛ ነው ምን ጎደለበት ይለኛል ያየ እሱ ምን አለበት በዓለም ግርፋት እየደማ ቆስሎ ጎኔ ይደብቅልኛል መጋረጃው ፈገግታዬ ጥርሴን አትመኑት ፈገግታዬ ውሸታም ነው ስንቱን እንዳዘለ ብኩል ልቤ ነው የሚያውቀው መከዳት መገፋት እንዲሁ መዳከሩን የዓለምን ክፋት ማን አይቶ ትማሙ እየበገነ ውስጤ እያለቀ ጥርሴ ላመሉ እንዲሁ እየሳቀ ደስ ደስ አለው ዙሪያዬ ይለኛል የምሆነው ማን ይልኛል ከሆነ አንተ የሚገደው
ብዙ አለ አንተን ያለ ሸክም አይበልጥም ከላይ ከፈጠረ አዎ ተስፋ አለ ስንቱ አመለጠ ላይ ላዩን እየሳቀ ውስጡን ይዞ አምቆ በዝምታ እያለቀ ካለም ተደብቆ ለብቻው እየደማ በሳቅ ተሸፍኖ ስንቱ ራሱን ተቀማ በሚጣደፍ ዓለም በማይሞላ ብኩን ክፉ ኖሮ እያፎካከረ የሱን ከዚያ እንዲያው አወዳድሮ ከተስፋው ተጣልቶ ነገን ከሩቅ ፈርቶ እየኖረ ስንቱ ሄደ ሸሸ ትንሽ ሳይዘልቅ ወድቆ እንደጀመረ ህመሙን የደበቀ መች መድኃኒት አግኝቶ መቆዘም መድበን እንጂ ራስ ከራስ ተጣልቶ በቃ ከእንግዲህ ሐዘኔን በሳቅ አልደብቅም ብቻዬን ሆኜ በሐሳብ ተይዤ አልማቅቅም ከእንግዲህ ሳቄ እየዋሸ ህመሙን ላይድን እያሸ ከሰው ፊት ደስታ ቀብሎ አያለቅስ ደበቅ ብሎ አንተ ሚከተው ብዙ አለ አንተን ያለ አይበልጥም ከላይ ከፈጠረ አዎ ተስፋ አለ ላንተ ሚገደው ብዙ አለ አንተን ያለ ሸክም አይበልጥም ከላይ ከፈጠረ አዎ ተስፋ አለ
ሕይወትን ለሌሎች አቆያት ፈሪ ነው የሰው ያልሞገተው ሳይገሉት ቀድሞ የሚሞተው ብትወድ ከፋ የያዘች ቤትህ አለ ሳታሰናብት መሰናበት በራስ የለም መች መብቴን ብለህ ወደ መርጠህ መጣህባት መብት ነው ብላለች አንተን ማኖር መች ጠበባት ኖሮ ሳይቀምሳት ማኖርባት ሞክራለ እንዳንተ ሆኖ ኖሮ ማይቶ እያት ያለ ነፍሴን ጠላዋት ብለህ የውሸት አትካዳት ለሌላ ሆነና ኖረህ የእውነት አትውደዳት ግድ ነው ድሮን መላመድ ከእኛ ጋር ደፍረህ ተራመድ መቅረት ግን አናይም በደስታ በርትተህ እኛንም አበርታ መኖርን ሌሎች ይሻሉ ይፈልጋሉ በሕይወት እስካለ ድረስ ይበረታሉ የኔ መኖር ነው ላንተ መኖር ያንተም ለኔ ለሕይወት አብረን እንዘምር ቁም ከጎኔ ኑር ባታምንም ላንተ ባይመስልም ለቀንቶ አልተፈጠርክም የዛሬው ሕይወቱ ባይሞቅም ነገም ካንተ ውጪ አይደምቅም ድፈር ክረም ኑር በሕይወት ለሌሎች አቆያት ፈሪ ነው የሰው ያልሞገተው ሳይገሉት ቀድሞ የሚሞተው ፈሪ አይደሉም ሕይወትን ለመጋፈጥ እስከ ደም ጠብታ ድረስ እታገላለሁ በእኔ ሞት የጠላቶቼን ደስታ ለብሰ ማንን ደስ ይበለው ብዬ ነው በእኔ መሞት የወዳጆቼን ለበጎ ሐዘን አይሰማም ስለምን ብዬ ላስከፋቸው በመሰንበት ውስጥ ማግኘትንም ሆነ ማጣት አይቻልም ተስፋ ለመቁረጥ ብቻ ሳይሆን ተስፋ ለማድረግ የሚሆን ዝንቅ ያገኘሁት በመኖር ውስጥ ነው ያጣሁትን ያገኘሁት በመኖር ውስጥ ነው እናም ከመሰናበት መሰንበት ብቻ ሰውነት ምን እያልክ ነው? ባለቤትና ልጆችን አስብ። በምድር ላይ ምንም የቀረ ነገር የለም እኮ ሀብትና ንብረትህን በአንድ ጀንበር ያጣ ያቺ እንደዛ ስትሳሳላት ስትወዳት የነበረችው ሚስትን ማትረፍ ያልቻል ልጅህን ከቅቤ የተቀማ ብኩን ሰው ነህ። ተቀራበል። በጣም መልካም ውሳኔ ነው። አየህ ያጣቸውን ሁሉ ቀድሞ የሚያገኘው በመኖር ነው። መኖር ውስጥ ሁሌም ተስፋ አለ እንጂማ ሞት የሰው ልጅ አይቀርጥ አፈንታ ግን ያን ጊዜ ከነ ሐዘንን ስለምን ትሰናበት? መሰንበትን ምረጥና መሰናበትን ተሰናበት። መኖሬ ደስታቸው ለሆነ ፈገግታዬ ሳቃቸው ለሆነ ለነሱ ስለኖራለሁ በእጆቼ ጥንካሬ በትከሻዬ ስፋት የኑሮን ክብደት አሸንፋለሁ። የሕይወትን ትግል ፈርቼ የሞትን ቀንበር በላይ ላይ አልጭንም። እናም
መሰንበትን መርጬ መሰናበትን አሰናብተን መሰናበትን አሰናብቼ መልካም ውሳኔ ነው ሰው። ብራቮ ብራቮ ሰው። ብራቮ ሰው። ብራቮ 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 ሰውነት ብራቮ ብራቮ። አሁን በኤሪያ ድምቆ የሚጽፈውን የህይወት መስመር አግኝቻለሁ። ትናንት ትዝታ ነው፣ ዛሬ ደግሞ ስጦታ ነው፣ ነገ ደግሞ ሚስጥር ነው። ጀግና ደግሞ በነገ ውስጥ ላለ ሚስጥር ብሎ የዛሬ ወገቡን ያያላል። ፈሪ ነው በትናንት ትዝታው ትጥቁን ፈቶ ለሞት የሚማርክ። የኔ ሰውነት ደግሞ ልቡ ሙሉ ደሙ ሞቃታማ ነው። የኑሮን ፍርሃት እየተጋፈጡ የሞትን ጽዋ የሚደፉባት ብላት ለህይወት አስፈላጊ ነው። የምታሽቆለቁለዋን ጀንበር ብቻ ሳይሆን ሲነጋ የምትፈነጥቀዋን ዋገን ማሰብ የህይወት ግዴታ ነው። እኔም ብሆን ያላየሁትን መከራ ያልኖርኩባትን ዓለም ኖርባት ብዬ አላስገድልም። በመሰንበት ውስጥ ያለ ፍሬ ግን ልጄ ነህና አቀምሳለሁ። የድርሰቴንም ርዕስ ከሰንበት ስንበት ወደ ስንበት ሰንበት ቀይሬዋለሁ። መታሰቢያነቱ በኑሮ ትግል ውስጥ በመንገዱ ርዝመት ላልተሰላችሁ ላለመውደቅ ብቻ ሳይሆን ከውድቀት በኋላ ተነስቶ ለመራመድ የተስፋን ስንቅ ለሰነቁ ለእነሱ የኑሮን ጫና በጫንቃቸው ለመሸከም ዛሬ ብርቱ ኖሩ ለእነሱ ለብርቱዎቹ ለእነሱ በመኖራቸው የዓለምን ደስታ ለጨው የሐዘንን ጭጋግ በመሰንበታቸው ለገፉ ለእነሱ ለእነ ሰውነት ለእነሱ ለሰው ልጆች ሁሉ